ሰላም፣ ስሜ ዊንታ እባላለሁ። የዲሞክራሲ አምባሳደር ሰራተኛ ነኝ። ለቪክቶሪያ የምርጫ ኮሚሽን ነው የምሰራው። በቪክቶሪያ ውስጥ ስለሚደረጉ ምርጫዎች፣ ስለመመዝገብና ድምፅ ስለመስጠት ማህበረሰባችን አስተምራለሁ። የቪክቶሪያ ግዛት ምርጫ በኖቨምበር ወር ይካሄዳል። በምርጫው ድምፅ መስጠት የሚችሉት የአውስትራሊያ ዜጎች ብቻ ናቸው። ድምፅ ለመስጠት ከተመዘገቡ ድምፅ መስጠት አለብዎት። በግዛቱ ምርጫ ድምፅ ለመስጠት ማን መመዝገብ ይችላል? እድሜያቸው 18 እና ከዚያ በላይ የሆኑ ሁሉም የአውስትራሊያ ዜጎች። ካልተመዘገቡ እባክዎ ይመዝገቡ። አስቀድመው ተመዝግበው ነገር ግን ስሞን ወይም አድራሻውን በቅርብ ጊዜ ከቀየሩ እና ዝርዝር መረጃውን ገና ካላደሱት እባክዎ አሁን ያድሱ። ማክሰኞ ኖቨምበር 8 2022 ስምንት ሰዓት ድረስ ዝርዝር መረጃዎች በቪኢሲ የቪክቶሪያ ምርጫ ኮሚሽን መመዝገብ ወይም ማደስ አለብዎት። ይህን በኦንላይን ማድረግ ይችላሉ ወይም በወረቀት ቅጽ መጠቀም ይችላሉ። በኦንላይን በ20 ቋንቋዎች የመመዝገቢያ ቅጽ ይቻላል። ማንኛውም አይነት ጥያቄ ካለዎት ወይም እርዳታ ከፈለጉ እባክዎን በ9209019 የአስተርጓሚ አገልግሎት ቁጥር ይደውሉ ወይም ድረ ገጾችን በvec.vic.gov.au ይጎብኙ እና የአስተርጓሚ አርማ ይምረጡ።